زراف من بال زراف زراف انا الفكر ماي زراف زراف انت شأننا زراف زراف اي زراف زراف اي زراف زراف يا مش ماقلي يا مش اقولانيا افترة شلوبين يا وطالنيا يا من فراتبا كاكتاب ودي ميدان فرسوم يا ونقدي لا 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 ብዙ ጊዜ ሰሪ ነው ማቅሽ ማለት እዚህ ፕሮግራም ላይ የዛሬው ዘፈን ግን ተወሰነ መልኩ ደህና ነው ማለት ይችላል እንደሆነ እንጂ የማሳመሩ ነገር ችግር ያለበት ነው ስለዚህ ደህና ነው ለማለት ይችላል ነገም ያለው አስተያየት ከዚህ ውጭ አይደለም እነዚህ ዘፈኖች ብዙ ተለመዱ ወይ ደግሞ በተለያዩ መድረኮች ላይ የቀረቡ ተመሳሳይ የሆነ ውጤት ነው የሚሰማው መተለየ ነገር ይዘሽ ልትቀርቢ ብትችም የተሻለ ነገር ነበር ያው ሆኖ ግን ባቀረብሽው ዘፈን ላይ ብዙ ችግር የታየበት አዘፋፈን አይደለም ጥሩ ዘፈን ይሽዋል ሌላ ዘፈን ግን ተወዳዳሪ ሊያደርግሽ የሚችል ስራ ሊኖር ቢችል ጥሩ ነው ከሚለው አንጻር ነው ደህና ነው የሚል አስተያየት ነው ያለኝ እኔ የድምጽ መሳሳት ነው ያው ትንሽ የታየው ሌላ ነገር አይደለም አማንኛውም ውጤቱን በኋላ